ሰላም ውድ ያበሻ ቤተሰብ ቻናል ተከታታዮቻችን፣ በዚህ ቪዲዮ ከሰኔ 14 እስከ ሐምሌ 15 የተወለዱ ሰዎችን ባህሪ፣ የቤተሰብ ጓደኝነት ሁኔታ የመሳሰሉትን ነገሮች አብረን እንመለከታለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይሄ ቪዲዮ ለሌሎች ሰዎች እንዲደርሳቸው ሁላችንም የምገቡት እንዳለ ላይክ በማድረግ ወደ ቪዲዮ እንገባለን። አብራችሁን ቆዩ። ከሰኔ 14 እስከ ሐምሌ 15 የተወለዱ ሰዎች ካንሰር ወይም ደግሞ ሸርጣን በመባል ይታወቃሉ። በዚህ ወቅት የተወለዱ ሰዎች ጥልቅ አሳቢና አሰላሳይ ናቸው። ካሉት ኮከቦችም ትንሽ ለማወቅ የሚከብዱ አይነት ስሜት ያላቸው ሰዎች ናቸው። ካንሰሮች በጣም ስሜታዊና ለነገሮች ስስ ናቸው። በዙሪያቸው ላሉ ነገሮች የጠበቀ ግንኙነት ያላቸው ሲሆን በጣም ታማኝ ፍቅር ያላቸውና በህመምም እና በችግር ውስጥም ቢሆን ፍቅርን የማያጓድሉ ናቸው። ካንሰሮች ሌሎችን ለመረዳት ፈጣኖችና ግጭትን የማይፈልጉ ናቸው። በዚህ ጊዜ የተወለዱ ሰዎች ቤተሰብን በማስደሰት ደስታን ያገኛሉ። ከዚህም በተጨማሪ ጀግንነት ይታይባቸዋል። የካንሰር ጥንካሬ የታማኝነት ሲሆን፣ በዚህ ወቅት የተወለዱ ሰዎች ሲበዛ ስሜታዊና ታማኝ ሰዎች ናቸው። ሌላው ስለ ሰዎች ጥቃቅን ጉዳዮችን በመጨነቅ እነዚህን ጥቃቅን ጉዳዮችን ማስተዋል ይችላሉ። በካንሰር የተወለዱ ሰዎች ምላሽ ሰጪዎች ናቸው። ለማንኛውም አይነት እርዳታ ጠሪ ምላሽ መስጠት የሚችሉ አይነት ሰዎች ናቸው። በካንሰር የሚወለዱ ሰዎች ጓደኛን ወይም ደግሞ የሚቀርቡትን ሰው በችግር ላይ ካለ መልካም ሁኔታ እንዲመለስ የሚያደርጉትን ነገር በሙሉ በማድረግ ጥረት ያደርጋሉ። ካንሰሮች ስሜታቸው መቼ እንደሚለዋወጥና በምን ምክንያት እንደሚለዋወጥ ማወቅ አይቻልም። በዚህም አንዳንዴ ደግሞ ግልፍተኞችም ናቸው። በፍቅርና በቁሳቁስ ንብረት አንጻር እነዚህ ሰዎች ከፍተኛ ባለቤትነት ስሜት አላቸው። ሌሎች ሰዎችን ቢንከባከቡም ካንሰሮች ራስ ወዳድነት ያጠቃቸዋል። ከምንም በላይ ለራሳቸው ያላቸው ፍቅር ይለያል። ካንሰሮች ሲበዛ ተጠራጣሪዎች ናቸው። ከውጭ ሲታዩ አስቸጋሪ ቢመስሉም ስሜታቸውን ቶሎ የሚነኩ ሰዎችም ናቸው። ሰብን፣ ጥሩ ምግብ እና ጥሩ ጓደኞችን ይወዳሉ። የሚወዱትን ሰው መረዳት፣ ውሃ አካባቢ መዝናናት ሲያስደስታቸው፣ ከማያውቁት ሰው ጋር ጊዜ ማሳለፍ፣ በእናታቸው ላይ ያለ ማንኛውንም አይነት ወቀሳ እና ደግሞ እንዲሁም ያላቸውን ህይወት ለሌሎች ሰዎች ግልጽ አድርጎ ማሳየት ላይ ብዙም ደስተኛ አይደሉም ወይም ደግሞ አይወዱትም። ካንሰር በጣም የስሜታዊ ምልክት ሲሆን ከነሱ ጋር ፍቅር እና የፍቅር ግንኙነት በተያያዘ ስሜት በጣም ጠቃሚ ነገር ነው። ካንሰሮች ደጎች ሲሆኑ አሳቢነታቸው ምንም ሳይጨነቁ መግለጽ ይችላሉ። ነገሮችን በተለየ ሁኔታ ስለሚያዩ ለልብ ጓደኝነት ይሆናሉ። እንዲሁም ደግሞ በጣም ጥልቅ አሳቢዎች ናቸው። ካንሰሮች ስለ ቤተሰባቸው አብዝተው ይጨነቃሉ። እንዲሁም ስለ ቤት ውስጥ ምቾት ከማንኛውም ነገር በላይ ዋጋ ይሰጣሉ። ካንሰሮች ስራ እንዲሰሩ ሲሰጧቸው በላያቸው ሌላ ተቆጣጣሪ አያስፈልጋቸው፣ ስራቸውን በስኬት ይደመድማሉ። ለካንሰር ገንዘብ አቅማቸውን ያሳጣቸዋል። ለዛም በቻሉት መጠን የቻሉትን ስራ ሁሉ ይሰራሉ። ገንዘብ ሲያገኙም አይበትኑም፣ በቁጠባ ያምናሉ እና ግባቸውን በመጠበቅ ያላቸው ብር እንዲያድግ ያደርጋሉ። ብራቸውንና ጊዜያቸውን በአግባቡ ብቻ ይጠቀማሉ። ጊዜያቸውንም አያባክኑም፣ ገንዘባቸውንም ለብኩን ነገር አያውሉ። ወደ ያበሻ ቤተሰብ ቻናል ተከታታዮቻችን፣ እንግዲህ እናንተ በካንሰር ተወልዳችሁ የእናንተ ጸባይ ከዚህ ጋር የሚመሳሰል ከሆነ የእናንተን ሀሳብ ኮሜንት ላይ አሳውቁ። ሌሎች ቪዲዮዎችን ይከታተሉ። በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ።